ልጅ ያለው የተክሎች ልዩ ችሎታ ቢኖርኝ ብዬ መኝ ነበር። የምን ልዩ ችሎታ ልትሉ ትችላላችሁ? የራሴን ምግብ በሰውነቴ ውስጥ ማምረት ነው። ተክሎች ወይም ፕላንት የተወሰኑ ባክቴሪያ እና አልጌ ወይንም ዋቅላሜዎች የፀሐይን ብርሃንን ተጠቅመው የራሳቸው ምግብ ማምረት ይችላሉ። ይህም ሂደት ፎቶሲንተሲስ ይባላል። ከስሙም እንደምናየው ፎቶሲንተሲስ ፎቶ የምትለው ቃል ብርሃን ማለት ሲሆን ሲንተሲስ ደግሞ ማምረት ወይንም መስራት ማለት ነው። እንስሶች አብዛኛው ባክቴሪያ፣ ፋንገስ እና ፕሮቲስት ይህንን እድል አላገኙም። ነገር ግን የእጽዋት ፎቶሲንተሲስ ማድረግ መቻል ለሌሎች ህይወት ላላቸው ነገሮች በጣም ጠቃሚ ነው። ይሄ ሂደት ኦክሲጅን ጋዝን ያመርታል። ኦክሲጅን ጋዝ ደግሞ ለኛ በጣም ተፈላጊ ነው። እጽዋት ምግብ አምራችም ስለሆኑ በፉድ ዌብ ውስጥ ዋና ፕሮዲዩሰርስ ሆኖ ነው የሚገኙት። አብዛኛው ምግባችን እና መድኃኒቶቻችንም ከእጽዋት ነው የሚመጣው። ባጭሩ ተክሎች እጽዋት ፕላንትስ ለኛ በጣም አስፈላጊ ናቸው። እናም ፕላንትስ የራሳቸው ምግብ የሚሰሩበት ሂደትን በደንብ ማወቅ ለኛ በጣም ጠቃሚ ነው። ታዲያ ፕላንትስ የራሳቸው ምግብ ይሰራሉ ስንል የሚያስፈልጋቸውን ግሉኮስ የሚባለውን የሹገር ሞለኪውልን ነው። እኛም ግሉኮስ ያስፈልገናል። እናም ከምንበላቸው ምግቦች ነው የምናገኘው። ፕላንትስ የራሳቸውን ግሉኮስ በፎቶሲንተሲስ ሂደት ያመርታሉ። ይህ የፎቶሲንተሲስ ኬሚካል ኢኩዌሽን ነው። ካርቦን ዳይኦክሳይድ እና ውሃ ብርሃን በሚኖርበት ጊዜ ግሉኮስ እና ኦክሲጅን ጋዝን ይሰጣል ይላል። እንደምታዩት ለዚህ ሂደት የፀሐይ ብርሃን ያስፈልጋል። ታዲያ ፕላንትስ የፀሐይ ብርሃንን እንዴት ነው የሚይዙት? በፊዚክስ ላይ ተማራችሁትን ለማስታወስ ያህል በአይናችን የሚታየው ብርሃን ወይም ቪዚብል ላይት በውስጡ የተለያዩ ዌቭ ሌንግዝ ወይንም ብዙ ሞገድ ርዝመቶች አሉት። እነዚህም ዌቭ ሌንግዝ የተለያዩ ቀለም አሏቸው። በፕሪዝም ተጫውታችሁ ካወቃችሁ ብርሃን በተለያየ ዌቭ ሌንግዝ የተነሳ ወደ ቀስተ ደመና ቀለማት መለያየት እንደሚችል ማየት ትችላላችሁ። እና ፕላንትስ የተለያየ የቪዚብል ላይት ዌቭ ሌንግዝን መያዝ የሚችሉ ፒግመንትስ አሏቸው። በአብዛኛው ፕላንት ውስጥ የሚገኘው ዋናው ፒግመንት ክሎሮፊል ይባላል። ክሎሮፊል ቀይና ሰማያዊ ብርሃንን መያዝ ይችላል፣ ነገር ግን አረንጓዴ ብርሃንን መያዝ አይችልም። እናም መልሶ ያንጸባርቀዋል። ለዛም ነው አብዛኛው ተክሎች ስንመለከታቸው አረንጓዴ ሆኖ የምናያቸው። ክሎሮፊል chloroplast በተባለው የፕላንት ሴል ኦርጋኔል ውስጥ ይገኛል። እናም chloroplast የፎቶሲንተሲስ ሂደት የሚከሰትበት ቦታ ነው። በአንድ ፕላንት ውስጥ ያሉ ኦርጋንስ የተለያዩ የchloroplast መጠን አላቸው። የፕላንት ኦርጋን የሚባሉት ፍላወር ወይም አበባ፣ ሊፍ ወይም ቅጠል፣ ስቴም ወይም ግንድ፣ ሩት ወይም ስር ናቸው። ከነዚህ ኦርጋን ብዙ ክሎሮፕላስት ይኖራል የምትሉት የትኛው ኦርጋን ነው? ቅጠል ነው ካላችሁ ትክክል ናችሁ። አበባ ያልሆነበት ምክንያት አበባ የሴክሹዋል ሪፕሮዳክሽን ቦታ ነው እና ፎቶሲንተሲስ እዛው ውስጥ ምንም ስለማይሰራ ክሎሮፕላስት አያስፈልግም። ግንድ ደግሞ ወይም ስቴም ተክሉን የሚደግፍና ውሃ እና ምግብና የተለያዩ ንጥረ ነገሮችን ትራንስፖርት የሚያደርግ የፕላንቱ ኦርጋን ስለሆነ ፎቶሲንተሲስ ብዙ ስለማይከናወን ብዙ ክሎሮፕላስት አይገኝም። ስር ደግሞ ከአፈር ውስጥ የሚገኘው የፕላንቱ ኦርጋን ሲሆን የፀሐይ ብርሃን የማይደርስበት ቦታም ስለሆነ ፎቶሲንተሲስ ሊከናወን አይችልም እናም ክሎሮፕላስትም አይኖርም። ስለዚህ ቅጠል ለፎቶሲንተሲስ ሂደት ምቹ የሆነ ኦርጋን ስለሆነ ክሎሮፕላስት በብዛት የሚገኘው ቅጠል ውስጥ ነው። የቅጠል ውስጣዊ ክፍሎች ከዚህ በፊት ባየነው መሰረት ክሎሮፕላስት በብዛት የሚገኘው በሜሶፊል ሌየር ውስጥ ነው። እናም ፎቶሲንተሲስ በብዛት የሚከናወነው በዚህ ሌየር ውስጥ ነው። በቅጠሉ ስረኛ ሽፋን ወይም ሎወር ኤፒደርሚስ ላይ ስቶማታ የሚባሉ ክፍተቶችም እንዳሉ አይተናል በእነዚህ ክፍተቶች ውስጥ ነው ካርቦን ዳይኦክሳይድ ጋዝ ከውጪ ወደ ቅጠሉ ውስጥ የሚገባው እና በፎቶሲንተሲስ ሂደት የሚመረተው ኦክሲጅን ጋዝ ደግሞ ወደ ውጪ የሚወጣው በተጨማሪ ለፎቶሲንተሲስ ሂደት የሚያስፈልገው ውሃ በዛይለም በኩል ከስር ወደ ቅጠል እንደሚመጣ አይተናል እና ከፎቶሲንተሲስ በኋላ የሚመረተው ግሉኮስ ደግሞ በፍሎም በኩል ወደ መላው ተክሉ እንደሚሰራጭም አይተናል ወደ ክሎሮፕላስት ስንመለስ በክሎሮፕላስት ውስጥ ነው ፎቶሲንተሲስ የሚከናወነው ብለናል እናም ሁለት ለየት ያሉ የፎቶሲንተሲስ ሂደቶች በክሎሮፕላስት ውስጥ ይከሰታሉ የመጀመሪያው ሂደት ላይት ዲፔንደንት ሪአክሽን ይባላል ወይንም ብርሃን የሚያስፈልገው ሪአክሽን ነው በዚህ ሪአክሽን ውስጥ ውሃው በፀሐይ ብርሃን ኃይል አማካኝነት ወደ ሁለት ይከፈላል ወይንም ወደ ሁለት ሃይድሮጅን እና ሁለት ኦክሲጅን ይከፈላል ይህ ኦክሲጅን ስለማያስፈልግ ወይም ባይ ፕሮዳክት ስለሆነ በስቶማታ በኩል ከቅጠሉ ይወጣና ከአየሩ ጋር ይቀላቀላል ሃይድሮጅኑ ደግሞ ለሚቀጥለው ሂደት አስፈልጊ ነው የዚህም ሂደት ስም ላይት ኢንዲፔንደንት ሪአክሽን ይባላል ወይንም ብርሃን የማያስፈልገው ሪአክሽን ይህ ሪአክሽን በጣም ረጅምና ብዙ ተከታታይ ደረጃዎች ያሉት ነው እናም በስቶማታ በኩል የገባው ካርቦን ዳይኦክሳይድ ከብዙ ተከታታይ ሂደቶች በኋላ ወደ ግሉኮስ ሞለኪውል ይቀየራል ይህንን ሂደት በዝርዝር ወደፊት የምናየው ይሆናል የሚመረተው ግሉኮስ ሞለኪውል ደግሞ እንደ ሰንሰለት እየተገናኙ ስታርች የሚባል ትልቅ ካርቦሃይድሬት ይመሰርታሉ ፕላንትስ ምግባቸውን በስታርች መልክ ነው የሚያከማቹት እኛም ፕላንቶች በመመገብ ጊዜ ስታርች ነው የምንመገበው ለምሳሌ ጎመን ስንበላ በስታርች መልክ ነው ያንን ግሉኮስ እናገኘው የኛ ሰውነት ደግሞ ስታርችን ወደ ግሉኮስ መሰባበር ወይ መቆራረጥ ይችላል ለማጠቃለል ፕላንት የራሳቸው ምግብ ማምረት ይችላሉ ይም ሂደት ፎቶሲንተሲስ ይባላል ፎቶሲንተሲስ በብዛት የሚካሄደው በቅጠሎች ውስጥ ሲሆን ቅጠሎች ውስጥ ያሉ ሴል ወይም ህዋስ በውስጣቸው ብዙ ክሎሮፕላስት አላቸው ክሎሮፕላስት ደግሞ በውስጡ ክሎሮፊል አለው ክሎሮፊል የፀሐይ ብርሃንን መያዝ የሚችል ፒግመንት ሲሆን በክሎሮፕላስት ውስጥ ለሚከናወነው ለፎቶሲንተሲስ ሂደት አስፈልጊ የሆኑ ብርሃን ወይንም ላይት የሚያበረክተው ክሎሮፊል ነው እና የብርሃን ኤነርጂ ሲኖር ካርቦን ዳይኦክሳይድ ከH2O ወይም ዋተር ሞለኪውል ጋር በመሆን ግሉኮስ የተባለውን ሹገር እና ኦክሲጅን ጋዝ ያመርታል ኦክሲጅን ጋዝ የማያስፈልግ ስለሆነ በቅጠሉ ስቶማታ በኩል ወደ ከባቢ አየር ይሄዳል